ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ምርጥ የጉበት ጥብስ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የጉበቱን ጥብስ ለማዘጋጀት የሚያስፈልገን ሽንኩርት ነጭ ሽንኩርት ዝንጅብል መሽሩም ጉበት በርበሬ እርድ ጨው ቁንዶ በርበሬ ስቲም ብሮኮሊ ቃሪያ እና ዘይት ናቸው ሽንኩርቱን በጋለ ድስት ላይ እናደርግና በራሱ ውሃ እናበስለዋለን ሽንኩርቱ በራሱ ውሃ ልክ እንደዚህ በስል ሲልልን ዘይት እናስገባና በዘይቱ ደግሞ አብረን እናቆላለዋለን ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ካቆላላን በኋላ አሁን ደግሞ ያዘጋጀነው መሽሩም እናስገባና አብረን እናቆላላቸዋለን መሽሩሙ ከሽንኩርቱ ጋር እንደዚህ በደንብ ከተቆላላለን በኋላ በርበሬና እርዳችንን አስገብተን አብረን እናቆላላቸዋለን። በርበሬውን ከሽንኩርትና ከመሽሩሙ ጋር በደንብ ካቆላላነው በኋላ ጉበቱን እናስገባና አብረን እንጠብሰዋለን። አሁን ደግሞ ነጭ ሽንኩርትና ዝንጅብላችንን እናስገባለን። ነጭ ሽንኩርትና ዝንጅብላችንን ትንሽ በዛ ማድረግ አለብን የጉበቱን ጣዕም እንዲያጠፋልን አሁን ደግሞ ጨውና ቁንዶ በርበሬ አስቀባለሁ። ጉበቱ ልክ እንደዚህ በስል ካለልን በኋላ አሁን ደግሞ ያዘጋጀነውን ስቲም ብሮኮሊ እናስቀባለን። በመጨረሻም ያዘጋጀነውን ቃሪያ እናስቀባና ከሳት እናወጣዋለን። ይህን ይመስላል ምርጥ የጉበት ጥብስ እንደወደዳችሁ እርግጠኛ ነኝ አስተያየት ጥያቄ ካላችሁ እቀበላለሁ አመሰግናለሁ ደህና ሁኑ